ቡናሽን ከምትጠጪ ሰላም ብትይ መጀመሪያ ምን አለ? ከሱ ልጀምር ብዬ ነው። አላወኩኝም። አልመጣችሁም አይደል? እስካሁን ቆየች። ቦታው ላይ የለችም። እስቲ ቆይ ልደውልላታ። አይዞሽ፣ እንዴት ነሽ? ብርድ ነው ሰሞኑ ደግሞ በጣም ትንሽ ይበርዳል እና ቲሸርት አድርገሽ መጣሽ። እስቲ እንጠብቃት እንጠብቃት። አልነገረችኝም፣ ዛሬ አልመጣችም። የረሳታችን ሄሎ። ወይ ወይ፣ ኤልሲ የምናቆየሽብን እኮ ደርሻለሁ። እየመጣሁ ነው። መተሻል? ደርሻለሁ። በር ላይ ነው። እሺ እሺ እሺ። በር ላይ ሆና ነው ስልክ የምታነሳብኝ። ኡፍ ደርሻለሁ። እንዴት ናችሁ? እንዴት ነሽ? አለሁ። ሰላም ታይባችሁ ዛሬ ምን ዘገሽ? ምን? አረ በጣም ተናደድኩት። እንዴት ናችሁ ግን? እንደው ባንዴ እነሱ ኔጌቲቭ ኤነርጂ እንደሰጡኝ ሁሉ ለእናንተም እንዳላጋባባችሁ ብዬ እኮ ነው። ምን ያልተፈጠረ ነገር አለ? አስጠላለሁ እንዴ? ሰላም ስለ ስንት ጥያቄ ነው እናንተ ለዛት ነው አጠያየቅሽ ነው አጠያየቅሽ ነው። ዛሬ አምሮብሽ እንደው ቀረጻ ወጥተሽ የመጣሽ ነው። እሱ ቀረጻ ነበርሽ? ኧረ አልነበረኝም። እሱ እንዲህ ወጣ ብዬ። እሺ ምንድን የተፈጠረው አታዋቂ ነው? አይ የመጣው በአለባበስ የተናገሩኝና መንገድ ላይ በጣም ስናደድ ነው የመጣሁት። ምንድን ነው በማያገባው ሰው የሚገባው? ለእኔ ኮንፈርት የሰጠኝ ነገር ሌላ ሰው ላይመቸው ይችላል። ግን ደግሞ እንደዚህ መናገር የማይገባ ንግግር ደግሞ እኮ ከንግግርም ንግግር አለው። የማይገባ ንግግር መናገር በጣም ነው የሚያስጠላው። በጠዋት አንዳንድ ሰው ይናገርሽና ቀንሽ ሙሉ የሆነ ማይሆን ብሎ እንድትው ያደርግሻል። እኔ አሁን በሰላም ነበር የዋልኩት። የሆነ ፊትሽም ምናምን ጥለሹን የመጣሹ ኔጌቲቭ ቫይቡን ይዣል መጣም ብለሻል። ይዘሹን የመጣሹ ረጋ ለማባባቱ የሩሽ ይገባሽ። ሰላም አላለችንም ወይ? እንዴት ናችሁ? አሁን ተረጋጊና ወደ ረፍት ሰዓታችን እንመለስ። መንደርደሪያ የሚሆነን ጥሩ ሀሳብ ሰጥታናለች። ግን ወስድ ወደ ራሽ ተረጋጊ፣ ውሃሽን ጠጪ እና በደንብ እናወራበታለን። ውሃ ማዘጋጀታችሁ እንደሆነ ጥሩ ነው። እስኪ ውሃ ጠጥቼ ለመረጋጋት ሞክራለሁ። ግን ደግሞ ማለት ነው የመፍትሄ ሀሳብ ከሰጣችሁኝ ነው እንጂ ምንም የሚያረጋጋኝ ነገር አይደለም። የረፍት ሰዓት ላይ መጥቶ የተነሳው ሁሉ ያለ መፍትሄ ሄዷል። እንደ አይመለስም። መፍትሄ ይኖረናል። ምን አነሳው ነገር የሚኖራል። ደግሞ ቆንጆ ሀሳብ ሰጠሽ። እንግዲህ መጨረሻ ላይ ስቄ ነው መሄደለ። ይሄ ከአሁኑ ጀመር ተስፋ አደርጋለሁ። እንዴት ነሽ? አለሁ ደህና ነኝ። አዎ ደህና ነኝ ልበለሽ? አዎ ደህና ነሽ። ኧረ በደንብ ደህና ነሽ። አምሮብሻለም። ቆንጆ ነሽ አይደል? በጣም እንዴ አይደብርም አለባበስሽ? ቆንጆ ላይ ነው ያለው። ተጽናኑኝ እንጂ ካሉ ማጽናናት ሳይሆን አንዳንዴ በማህበረሰባችን እያስተዋልን ያለነው ነገር አለ ማለት ከልጅነታችን ጀምሮ ነው ያደግንበት ለምደነው እንደ ይሉንታም ይዞን አንመልስም ለሚመጣው ኔጌቲቭ ለሆነው ንግግራቸው ማለት ነው። ከልጅነት ጀምሮ ማንሳት እንችላለን። ለምሳሌ ምግብ የምትበዩ መብላት ስላለብሽ ሳይሆን እንትና እንዳይበላብሽ ነው የሆነ የፉክክሩ አለ። አንደኛ መውጣት ያለብሽ እንትና እንዳይቀድምሽ የእንትና ልጅ አንደኛ እንዳይወጣ ነው እንጂ ለውጤት ብለሽ ለእውቀት ብለሽ አይደለም። አይደለ? አዎ እንዳልኳችሁ ነው ቅድም። እኔ ኮንፈርት የሰጠኝ ነገር ለሌላ ሰው ላይሰጠው ይችላል። ለሌላ ሰው ሊመቸውም ይችላል ላይመቸውም ይችላል። ግን ደግሞ አሁን ምግብ ላይ እንዳልሹ እንቁላል ላንቺ በጣም ምርጥ ምግብ ቆንጆ ምግብ ሊሆን ይችላል። ላይ ደግሞ አልፈልገው እና ማልወድ ሊሆን ይችላል። እና አንዳንድ ጊዜ አስተዳደጋችን በአካባቢያችን ያለ ሰው የሰጠን ነገር አለ። ቤት ውስጥ እንዳልሽው ምግብ የምትበዩ የምትማሪው የምትለብሹ ሁሉ አለባበስ የሚመረጥልን የምናደርገው ነገር በጠቅላላ ከቤት በተሰጠን ነገር ነው እና እሱ ደግሞ ያድግና ሰው ላይ ምን አይነት ተጽዕኖ ያሳድራል አያሳድርም የሚለውን ነገር ሳናቅ ነው እኮ የምናድገው አይደል? አሁን እንዳልኳችሁ ነው። እነዛ ሰዎች እንደዚህ ስለተናገሩኝ እኔ የተሰማኝ ነገር አለ። ኮንፊደንስ ተጨርሽ እኮ አይደል? በጣም ነው የሚያስጠላሽ። ከቤት ስትወጪ ይሄን ብለብስ እንዲህ ይሉኛል፣ ይሄንን ባደርግ እንዲህ ይሉኛል፣ ይሄን ጫማ ብለብስ እንደዚህ ይሉኛል። እያንዳንዱ ነገር ለሁሉ ነገር ተጨንቀን እንችለዋለን እንጂ አንዳንዴ እንትን ባህላችን ይመስለኛል። ይሄ ያደግንበት ማህበረሰብ የምንለው የኖርንበት ሁላችንም የመጣንበት ማህበረሰብ አለ፣ ያደግንበትም ነገር አለ እና የሆነ ነገር አድርገሽ ሰው ካየሽ አስተያየት ለመስጠት ይቸኩላል። አንዳንዴ ሰው ለምን እንዳደረግሽው የሚጠይቅሽ ሰው እንኳን የለም። ጀጅ ለማድረግ ወይም ደግሞ አንቺ ላይ የሆነ ነገር እንዴት እንደዚህ ለበስሽ ብርድ ነው ምናምን እንኳን አይለም። ለምን እንደዚህ ያደረግሽው ምናምን ብሎ ቶሎ አስተያየት ለመስጠት እና አንቺን ጀጅ ለማድረግ ነው የሚወስድ። እሱም ይመስለኝ አንዳንዴ የማህበረሰባችንም ትንሽ
የመጣንበት አለ አይደለ? ያስተሳሰባችን ምን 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 መጣበት የሆነ ነገር ይዘናል ይመስለኛል። እንደ ባህል እንቆጠዋለን። እንዴት እንተና እንደዚህ መልበስ የለባትም፣ እንተና ስለበላ አንቺ መብላት የለብሽም ግዴታ። ግን ያን ነገር እንድታደርጊው የሚያስገድድሽ ነገር ይኖራል። አሁን ሂዊ እንቁላል አልወድም አለች። ስላልወደድሽ መብላት የለባትም ግዴታ አይደለም። ግን እንዴት ነው ለምን እንቁላል ማትወጁ እንዴ? ምን እንቁላል ጠላ እንዴ? ምን ምናምን ነገር ብለሽ የሆነ ይሄ የማሽሟጠጥ ነገር አሁን አንቺ እንዳልሽው ባለባበሰሽ ጀጅ ማድረግ ነገር ይመጣል። እና የባህሉ ሁኔታ ይመስለኛል። ባህላችንም አንዳንዴ ትንሽ ያዝ ያደርገናል። እውነትሽን ነው። ቅድም ሂዊ ብለዋለች እና አስተዳደጋችን ነው። ብዙ ጊዜ ከልጅነታችን ጀምሮ እንዲህ እየተባለ እና ያደግ ነው እና ኢቭን የማትፈልጊው ነገር ራስሽ አልፈልግም ማለት የራስሽ መብት ነው እንጂ የሆነ ሰው አስገድዶሽ እንደዚህ እንድታረጊ አድርገው ነው ያሳደጉንና ብዙ ጊዜ ከልጅነታችን ጀምሮ የለመድነው ነገር ነው። እኛም ደግሞ ይዘነው መተናልና ልንቀርፈው አልቻልንም። ቅድም አሁን ሊሰማሽ አይገባም ነበረ። በቃ አንዳንዴ እኛም ስላደግንበት ነው የሆነ ሰው ባለን ቁጥር ምላሽ መስጠት ያልቻል ነው። በስነ ስርዓት እንዳለችው ነው ኤልሲ። ምን አለ መሰለሽ፣ አሁን ለምሳሌ የሚናገሩበት ወይ እኮ ነው እንድትናደጅም የሚያደርግሽ እንጂ አሁን ኤልሲ እንዲህ ለብሳ መጣች፣ አየሩ እኮ ቀዝቃዛ ነው ዛሬ፣ እንዴት ነው አደረግ እንደዚህ ቢሉሽ ኖሮ ልትቀበለውም ትችላለች፣ ገብታም ልትቀየር ትችላለች። ኮንፈርት ሰጣትም አልሰጣትም፣ ምክንያቱም አስበውላት እንደሆነ አሳይተዋታል ባወሩበት መንገድ። ግን ደግሞ አንቺ እንደዚህ እንዴት ይለበሳል እንዲደረጋል እንደ እንዲህ ባህሉ ተነካ እንደዚህ በምትይበት የሚያደርግ ይመስላችኋል? አንዳንዴ እንደዚህ ልጅ የሚያደርግ ሰው እውነት እሱ ራሱ አድርጎት ነው ወይ ጥያቄ ውስጥ ነው። በደንብ ማንም ሰው እንደዛ ተከትሎ አሁን በእርግጠኝነት ጋቢ ባህላችን ነው ይላል ብዙ ሰው አይደለ? ጋቢ ለብሶ የሚወጣ ሰው አለ ወይ? አበሻ ቀሚስ ባህላችን ነው ይባላል። አበሻ ቀሚስ ለብሶ የሚወጣ ሰው አለ ወይ? ኖርማል ቀን ላይ ማለት ነው የሚወጣ ሰው የለም። ለበዓልም ከስንት አንድ ነው እንደዛ የሚሆነው እንጂ ጀጅ የሚያደርግሽ ሰው ያንን ነገር እራሱ እየተገበረው አይደለም። ቶሎ ለመናገር ቶሎ ሰውን የሆነ ነገር ለማድረግ ስለምንፈጥር ነው ይመስለኛል። አንቺ ብርድ የሆነበት ቦታ ሆነሽ እኮ ላይበርድሽ ይችላል። ብርድ የሚችልና ማይችል ሰው አለ። ለምሳሌ ሹራብ ለብሼ ወጥቼ ፀሐይ ከሆነ የሚናገርሽ ሰው አለ። ግን ደግሞ ያ ፀሐይ ለአንቺ እየሞቀሽ ላይሆን ይችላል። እኔ ብዙ ጊዜ ስለሚያጋጥመኝ ነው ብርድ አልችልም፣ ንፋስ ካለ ሹራብ አደርጋለሁ። ስለዚህ ሹራብ ስታረጊ ሰው ደግሞ ምነው በፀሐዩ ምነው እንደዚህ ሆኖ ምናምን ይልሻል። የሆነ አንዳንድ ጊዜ የማይገናኝ ነገር የሚያገናኝ ምን አስታወስሽ መሰለሽ፣ እኔ ፀሐይ አልወድም እንደምታውቁት። የጠዋት ፀሐይ ራሱ እንድትነካኝ አልፈልግም እና መጥቼ ከቤት ወጥቼ ወደዚህ እየመጣሁ ነው። መገናኛ ጋር ጥላ ይዣለሁ። ጠዋት ነው በጠዋት ነው። ምን ነው ከቅቤ ነው የተሰሩት አልሻል። ከቅቤ ነው የተሰሩት አልሻል። እንደዛ ተብያለሁ። አንዳንድ ጊዜ በማያገባን ነገር በጣም ረጅም ጊዜያችንን እናጠፋለን። የሰውንም እንደ አሁን ኤልሲ የጎዳት ነገር አለ። በጣም ደግሞ ከዚህ የባሰ ነገር ሆኖ የሰው ልጅ ወደማትፈልጊው አንቺ ወደማትፈልጊው መንገድ የሚያደርጉ ሰዎችም አሉ። እነሱ በተናገሩች ነገር አሁን ተበሩት ቁጭ ብሎ አንዳንዴ የተመረቃችሁ ሰሞን ገጥማችሁ ከሆነ አላውቅም። ምን ነው ስራ የለም እዚህ ፀሐይ ማ እያለች ሊሆን ይችላል። ያን ነገር አይረዱሽም። ግን አንቺ እዛ ሰፈር ውስጥ እንዳትውይ ወይ ሌላ ቦታ ሄደሽ እንድትውይ ያደርግሻል። የሚነግሩሽ ነገርም አንዳንዴ ለሰው ይሄ የምናረገው ነገር ለአንቺ አናደርሽ። ያ ሰው ደግሞ የሆነ ነገር የማይፈልገው ነገር እንዲያደርግ ይገፋፋታል። አንዳንድ የገጥማዎች ሆን ምን ነው በዚህ ድሜሽ አታገቢም እንዴ? ቁመሽ ቀረሽ እኮ እንደዚህ አታደርጊ እንዲ አትሆንጭ። አግብተውም ደግሞ ሰዎቹ እኔ እንደምታውቁት አዲስ ፕሮግራም ጀምሮ ያለ ትዳሮቹ ኢንተርቪው የሰሯቸው አታገቢም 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 አሏት። ተጋቡ ተጋብተው እየኖሩ ነው። እነሞ አትወልጅም ማትወልዱት ሁለት ወር ሶስት ወር ከቆይሽ በኋላ አትወልዱም እንዴ? በማይመለከተ ነገር አንዳንዴ ሰው ህይወት ውስጥ ሰው አኗኗሩ እንገባለን እና ትንሽ ከበድ ይላል። ይሄ የምንኖርበት ዘዬ እንለዋለን ዘዬ ይባላል ወይስ ምንድን እንደ ባህል ተደርጎ የተወሰደ ነገር? አሁን እንዲህ ስታነሽ የሚያመጣሽ ሊመሰለሽ በጣም ተጽዕኖ ከፍ እያለ ሲሄድ ግቢ ላይ አስተውላችሁ ከሆነ ነጥብ ያልመጣላቸው ልጆች ወደ ቤታቸው ላይ ይመለሱ ላይ ይችላሉ። በደንብ ስራ እዛው ወይ ስራ ይጀምራሉ ወይ ወደ አረብ ሀገር ሊሄዱ ይችላሉ። ምክንያቱም የእንትና ልጅ እኮ ሄዳ እንደዚህ ፌል አረገች የሚለውን ነገር ላለመስማት እንዳይሰማ ስትይ መውሰን የሌለባቸውን ውሳኔዎች ከዛ አፍ ለመሸሽ ብቻ እንደዚ አይነት ውሳኔዎችን የሚወስኑ ሰዎችን እንመለከታለን። አይደለም ገኒ እንዳለችው ይሄ ማህበረሰቡ አካባቢችን ላይ ያሉ ሰዎች ጎረቤቶቻችን የሚናገሩን ንግግር ያቻ ግፊት የሚባለውን ነገር ያመጣል ብዬ አስባለሁ። ለምሳሌ አሁን አንቺ
ስራ የለሽም ቤት ቁጭ ብለሻል ወይ ሰፈር ውስጥ እየታየሽ ነው ስራ የለም ምናምን ይሉሻል የሆነ ሰው ደግሞ ሲመጣ ለምን ዘፈር ውስጥ ከመንተኝ እንዴ ቦታ አንሄድም ማይሆን ቦታ ተጃለሽ ማለት ውሎሽ እዛ ይሆናል ምናምን ማይሆኑ ነገሮች ውስጥ ሱስ ውስጥ ሌላ ነገር ውስጥ ምትገቢው ለነሱ ምንም ላይመስላችሁ ይችላል ለሚናገሩት ሰዎች እኮ ምንም አይደለም ግን መጥቶ አንቺ ላይ የሚያመጣው ተጽዕኖ እጅግ ከባድ ነው ኢቪን ብለሽዋል ዩኒቨርሲቲ ላይ ከሄዱ በኋላ ውጤት ፌል ካደረገ በቃ ኔክስት የሚያስቡት አባቴ እንዲሽጦ እንዲያርጎ እንዲልኮኝ እንደዚህ ሆኖ ምናምን ስለዚህ መሄድ የለብኝም ወደ ቤት እዚሁ ሆኜ የሆነ የሆነ ነገር አስባለሁ ብለው የማይሆን ስራ ላይ የሚገቡ ልጆች አሉ። ቤተሰብ የሚያውቀው እንደሚማሩ ነው። የምርቃታቸው ቀን ላይ እንደተመረቀች ያደረገች ልጅ እኔም አውቃት ልጅ አለች እንደተመረቀች አድርጋ ለቤተሰብ ተናግራ ምናምን ፎቶ አሰርታ ሄደች ልጅ በደንብ አውቃለሁ። ግን ስራ ምሰራው ሌላ ነገር ነው። ምክንያቱም ቤተሰብ ላለማስከፋት ቤተሰብ ላለማሳዘን ብላ ማለት ነው እና አንዳንድ ጊዜ ከቤተሰብም ከማህበረሰቡም የሚወጡ ቃላቶች እኛ ላይ የሚፈጥሩት ተጽዕኖ እጅግ ከባድ ነው። እነሱ እኮ አውርተውት ረስተውት ይሆናል። ያን ሰዓት ላይ እንደዛች ብለው ያችን ቃል ጣሏት ሄደዋል። እነሱ በቃ የራሳቸውን ህይወት እየኖሩ ነው፣ ወይም ሌላም ሰው እየተናገሩ ሊሆን ይችላሉ። አንቺ ጋር ግን አሁን ምን ያህል ጊዜ ሆኖሻል ተናግረውሽ እስክትመጪ ድረስ ያችን ነገር እያብሰለሰልሻት ነው እየመጣሽ ያለሽውና ረስተውት በጣም ሲቀጥል ደግሞ መነጋገርና መወያየት ቢቻል በነገርሽ ላይ እኮ ያንን ነገር ሶልቭ ማድረግ እኮ ይቻላል። ቤተሰብ የሚረዳ ቢሆን ኖሮ ማለት ነው። እነዚያ ልጆች ውጤት አልመጣላቸው ወይ ደግሞ ውጤት አልተሳካላቸውም ግቢ ማለት እኮ ህይወት አበቃ ማለት እኮ። ከዛ በኋላ እነሱ የሚችሏቸው ጀግና የሚሆኑባቸው በርካታ ስራዎች አሉ፣ አውትሻይን የሚያደርጉባቸው ቦታዎች እና እነዛን ነገሮች ከቤተሰብ ጋር መነጋገር ብንችል ማውራት ብንችል ኖሮ እነዚህ ችግሮች በጠቅላላ ዩኒቨርሲቲ ላይ ያሉ በተለይ ይቀረፋሉ ብዬ አስባለሁ። እንደውም ኤልሲ ስታወሪ ምን ትዝ አለኝ፣ ቤተሰብ አንዳንዴ ቤተሰብን ተረድቶች ደግሞ አይ ማህበረሰቡ አሁን ጎረቤት እንደዚህ ስለሚለኝ ይሄን ነገር እንደዚህ ታደርጊ የእንተና ልጅ አንቺ ወይ ትዳር ያልያዝሽበትን ምክንያት ቤተሰብ ያውቃል፣ ያላገባሽበትን ወይ ደግሞ ስራ እየፈለግሽ ነው ስራ አጣሽ እንደሆነ ቤት ቁጫቸው ቤተሰብ ያውቃል። ግን አንዳንዴ ቤተሰብ ምን ያደርጋል በማህበረሰቡ ላለመጠላት ደግሞ ልጅሽ እንትን አትልም እንዴ ልጅሽ አታገባም ላለመባል አንቺን ወደዛ ነገር ይገፋሻል። ቤተሰብ ቢያቅ ራሱ አንዳንዴ ከቤተሰብ ጋር ተነጋግረሽ ብትረጅ ራሱ ለማህበረሰቡ ለጎረቤት ለዘመድ አዝማድ ሲባል ማግባት ከሌለብሽ እንዴ ማግባትን ግዴታ ያደረገው ማነው ያለሽ ቆይ ሴት ልጅ ብቻዋን መኖር ትችላለች፣ ወንድ ልጅም እንደዛ ብቻውን መኖር ይችላል። ማግባት ግዴታ አይደለም። ግን አንዳንዴ ተምረሻል ተመረቀሻል ስራ ይዘሻል ዘን ማግባት እንደ መስፈርት ነው በቃ ግዴታ የተጻፈ ነው በቃ የሆነ መስመር አለው። ተማርሽ ተመረቅሽ ስራ ያሽ ታገቢያለሽ ትወልጃለሽ ትደግሚያለሽ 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 የህይወታችን አንድ አካል እንዴት ነው በማህበረሰብ ውስጥ አለ በቃ ቤተሰቦቻችን የምንበለው ጎረቤቶቻችንም የትም ቦታ የምታዩ በቃ ስራ ከያሽ ወደ ትዳር ነው። ግን ትዳር ግዴታ አይደለም እኮ ብቻም ሳይሆን እንደ ግዴታውን ትተሹ የሚወሰንልሽ እድሜ አለ። ሴት ልጅ እስከዚህ አመቷ ነው ሳታገባ መቆየት ያለባት። ያው ልጅም መውለድ ስላለ ከዚህ እድሜ በኋላ የግድ ማግባት አለብሽ ትባያለሽ። እና አንዳንድ ሴቶችን አይታችሁ አታውቁም? ሳይፈልጉ ሊሆን ይችላል፣ ወይም በቃ ያቺ እድሜያቸው እንዳታልፍ የተባለችው ሊሚት የተሰጧላ ማህበረሰቡን ያ እንዳያልፍ ስቲ ከተገናኘሽው ሰው ጋር ወደዛ ግንኙነቱ ትገቢያለሽ። ከዛ ያ ነገር ደግሞ ፌል ሲያደርግ ድጋሚ ምን ትሆኛለሽ? ትፈቻለሽ ማለት ነው። እና ወደዛ መስመር ውስጥ እንድንገባ እንዳያደርግ። በእናንተ ማህበረሰብ ስንት አመቷ ሲሆን ነው ሴት ልጅ ማግባት አለባት የሚባለው? እስቲ እኛ አካባቢ እንኳን እንደዚህ እኔ ሰምቼ አላውቅም። ከሀያ እስከ ሀያ አምስት ባለው ተመረቅሽ እስከ ሀያ አምስት ባለው ማግባት አለብሽ ነው ጓደኞች ይላሉ መሰለሽ። እኔ እንደሆነ አለች አንዷ ጓደኛ፣ እኔ ከሀያ ሶስት ንቅንቅ አለ ማለፍ ከፈለጋችሁ ማለፍ ትችላላችሁ አለች። አየሽ የሚያሳስብሽ ነገር አለ። 25 ላይ ከደረሰች ሴት ልጅ ማግባት አለባት ስለሚባል ምን ያቁም ያለው ከዚህ በኋላ ጽፎ እኮ ያስቀመጠው ሰው የለም። አንዳንድ አይታችሁ አሁን ተጽፎ እንደ ህግ የተያዘ ነገር የለም። ግን ሴት ልጅ ከ25 ዓመት በኋላ ከሆናት የሆነ ነገሩ እንትን ይላል። መልክሽም እየጠወለገ ነው የሚመጣው። አዎ ያልፍብሻልም እንዴ? መልክም እኮ ያልፋል፣ ውበትም እኮ ይረግፋል። ማግባት አለብሽ ትዳር መያዝ አለብሽ ይባላል። ለወንድ ልጅ ግን እንደዛ የተጻፈ ነገር የለም አይደለም? የትኛውም እድሜ ላይ ቢሆን ይወልዳል ትባያለሽ። ይወልዳል ሴት ልጅ ናት የሚያልፍባት ይባላል። እና አንዳንዴ እሱ ይሄ ቤተሰቦቻችን አክሴፕት አድርገው አብረናቸው እየኖርንም ቢሆን ራሱ ለማህበረሰብ ሲሉ ወደዛ ነገር ይገፉሻል። እንድታገቢ፣ እንድትወልጂ፣ ወጠሽ ስራ እንድትፈልጊ፣ የሆነ ነገር እንድታደርጊ ያረጉሻል። ይሄም ደግሞ የሚመስለኝ ይሄ አሁን 25 የተጻፈ ነገር የለም። አሁን በ25 ዓመት ግዴታ አይደለም ማግባት
መኖር ትችያለሽ፣ መስራት ትችያለሽ፣ በራስሽ መቆም ሁሉ ነገር ማድረግ ትችያለሽ። ባል ግዴታ አይደለም። አሁን የግል ስራ መጀመርኩ ግዴታ ተቀጥረሽ መስራት አይለብሽም ብያስ አላስብም። እኔ አሁን እንደተመረቅሽ የራስሽን ስራ መጀመር ትችያለሽ። ግን ሰው እንደውም ያስበው ተመረቀሽ የሆነ ስራ ቦታ ላይ ተቀጥረሽ መስራት ነው እንጂ አሁን የራሴን ስራ በተለይ ቢሮ መሆን አለበት። በቃ ቲንክ ዩ። አሁን ሰፈር ውስጥ እንደው ሰዎችን አይታችሁ የራሴን ሱቅ እኮ ከፍቼ ነው የምሰራው። አይ ነው እሺ፣ ነው ደስተኛ አይደል? አዎ፣ ለዚሁ ነው እንደ ምናምን የሚልሽ ሰው አለና ትንሽ ይሄ የማህበረሰባችን የመጣንበት አስተዳደግ እንደ ባህል የያዝነው ነገር ነው ብዬ ነው የማስበው። አዎ፣ ግን ይልክ ነሽ። ብዙ ጊዜ በቃ ሰው ነው ፕላን የሚያደርግልን ላይፋችንን። በጣም ብዙ ጊዜ ማህበረሰቡ ተመርቀሽ በቃ አታገቢም፣ አሁን አታገቢም። ልክ እንደተመረቅሽ ነው ብዙ ጊዜ ካያቸው በቃ ማግባት አለባት፣ አሁን አታገባም። ትንሽ ከቆየች የራሷ ስራ ለመስራት ብዙ ነገር ታስበያለሽ። ግን ሁሉም ሰው ፕላን የሚያደርግልን ማህበረሰቡ፣ በቃ ሰው ነው ላይፋችንን ፕላን እያደረገልን ያለ ነው። እና እኔ ደግሞ ምን እላለሁ ብዙ ጊዜ ኔጌቲቭ ነገሮችን ከምናወራ ፖዘቲቭሊ መነጋገር፣ እንደዚህ ብታረጊ፣ አዎ በምክር መልኩ እንደዚህ ብታረጊ፣ እንደዚህ እኮ ተብሎ ቢነገር ይሻላል ብዬ ነው የማስበው። ብዙ ጊዜ ወደኋላ ልመልሳችሁና ዩኒቨርሲቲ ቅድም እያነሳ ነበረ፣ አጋጥሟችሁ አያውቅም የፈተና ይሄ ምንድን ነው የሚባለው? ግቢ ውስጥ የምንፈተነው አጠቃላይ ሲሆኑ ማለት ነው። ኮመን ኮርስ የሚባሉ ኮርሶች አሉ፣ ሁላችንም የምንወስዳቸው ኮርሶች። ፈርታችሁ አታውቁም? ከሚነገረን ነገር አንጻር ነው ብላችሁ ኮመን ኮርስ የተባሉትን ኮርሶች ጥሩ ውጤት ካላመጣሽ በቃ እኮ ትባራላችሁ፣ በቃ እኮ እንደዚህ ነው ምናምን። ፈርታችሁ አታውቁም? እኔ ፍሬሽ ሆኜ ገብቼ ሶፉ መር በስም ነው የማውቀው፣ ምን ሳብጀክት እንደሆነ ሁላ አላውቅም። ወይኔ በስመ አብ፣ በቃ ጭንቀት ማለት ነው። ሶፍ መርመሽ ነው የምንገባው፣ ቀጣይ ሴሚስተር ነው። በቃ እንግሊዘኛ በቃ የኦፍት ያ ነው በቃ። እና እኔ ይሄን ያነሳውላችሁ የገጠመኝ ነገር ስላለ ነው። ጓደኛዬ ያልኳችሁ አንዳንድ ቦታዎች አሉ አይደለ? ካላገባሽ ካልወለድሽ እንደሚባለው ሁሉ ተመርቀሽ መተሽ ጥሩ ነገር እንድታሳያቸው ቤተሰብ የሚፈልግበት ቤተሰቦቿ በጣም ይሄ ግቢ ገብታ የምትወጣበትን ነገር በጣም የሚጠብቁ አይነት ናት እና መጨረሻ ላይ ምን ሆነ? ይሄን ነገር ጓደኞቿ ነገሯት። በቃ ሶፍ ኡመር ካላለሽ አለቀ፣ በቃ እኮ መሄድ ነው አሏት ማለት ነው። በጣም ከመጨነቋ የተነሳ ፎቶ አለን ከሶፍ ኡመር ፈተና በፊት እና በኋላ በፊት ፎቶ ተነሳን እና ምን አለችኝ፣ በቃ ከዚህ ፈተና ጥሩ ውጤት ከማላመጣ እኮ ነው ወይ ደግሞ ፈተናው እንደከበደኝ ካወቅኩ የማረገውን ምናምን ብላ ዛተች ምናምን እና ከፈተና በኋላ ጠፋችብኝ። ወይኔ እና የት ገባች? የክላሱ ተማሪ ሙሉ ነው ሲፈልጋት የነበረው ምናምን እና ደግሞ እንደተባለውም ነው ፈተናው ከባድ ነው፣ ግን በጣም ብዙ ተማሪዎች እያለቀሱ ነው። በኋላ ላይ የሆነ ቦታ ተደብቃ እያለቀሰች ያገኘኋት። ውጤቱ ሲመጣ እኮ ጥሩ ውጤት ነው የመጣው፣ ግን መጀመሪያ ላይ የሚነግሩን ነገር ውድቀትሽን ነው የሚነገርሽ። በቃ ግቢ ላይ በተለይ የምንወድቅበትን ነገር ነው የሚነገረን፣ የማይሆን ነገር ነው የሚነገረን። ከዛ በኋላ እንደውም ፕላን የምታደርጊው ቤተሰቦቼን አሁን እሷ ስታስብ የነበረው ምንድን ነው፣ በቃ ቤተሰቦቼ ጋር ከሚሄድ በቃ እንደዚህ አይነት አማራጮች ስራ ብሰራ እንደዚህ ባደርግ ኮሌጅ ላይ ብማር በቃ እንደዚህ አድርጌ ምናምን እክሳቸዋለሁ አይነት ነገር እና አንዳንድ ጊዜ ሰው የሚነግረን ነገር ውስጣችን ላይ የሚፈጥረው ተጽዕኖ እጅግ ከባድ ነው። ምናልባትም እች ልጅ እኮ ያ ውስጧ የተነገራት ነገር ባይኖር ኖሮ እንደውም ከዛ በላይ የተሻለ ውጤት እኮ ታምጣ ነበር። ቴንሽኑ ግን እንደው እንደተባለውም ባይሆንም ግን አሁን አድገንበት ተለምዶ አሁን ሴት ልጅ ሚሆን አትናገርም ይባላል። ለምን ይመስላችኋል? ይሄ ሊሚት የተደረገው ቅድም እንዳነሳ ነው ያለው ነገር አለ። ቆመዋ ቀረች እንዳይባል አሁን ለምሳሌ እኔ 19 ዓመቴ ነው ወደ ስድስት ወር አካባቢ ይቀረኝ 19 ሊዝ ነው እንዳታልፊ ከ19 ብሎ ነገር የለም። ሌሎች ይለፉ ጓደኛሽ እንዳለችው እና ሴቶች እድሜያችንን መቀነስ ወይም ጨምሮ ላለመናገር የምትጥሪው የሆነ ያሰብሽው ነገር አለ። አንቺ ይህን ነገር ሳሳካ ነው የማገባው፣ ይህን ነገር ሳሳካ ነው የምወልደው። እያንዳንዱ ነገር እኮ ያንቺን ህይወት የሚኖርልሽ ሰው የለም አይደለ? ለእያንዳንዱ ነገር በፋይናንሻል የሚሆን አይምሮሽ ለዛ ነገር በደንብ ዝግጁ ሲሆንበት ነው ወደዛ ነገር መግባት ያለብሽ። ትዳር የምንለው ነገር ቀልድ አይደለም፣ ገብተን ባናየውም። ስለዚህ እሱን ነገር እስክታዘጋጅ ድረስ 21 ዓመቷ ይሆናል ማለት ነው አታል እና ከዛም አንጻር ይመስለኛል ሴቶች እድሜያችንን መናገር የምንፈራው። ወደ ትዳር ውስጥ ደግሞ ከገባሽ በኋላ ቤተሰብም አብሮሽ ይገባል እዛ ትዳር ውስጥ። አስተውላችሁ ታውቃላችሁ? በቤተሰብ ምክንያት የሚጣሉ ወይም ለፍቺ ድረስ የሚደርሱ ሰዎች ጭምር አሉ። ይህ ብዬ እዚህ ላይ ካነሳሽ ቀር እየሰማሁሽ ሳቄ መጣ።
በዚህ እድሜያችሁ እናታችሁ ነው እስኪ ልጅ አንድ ነገር ላድርግሽ ፈልጋለሁ። አቋለሁ በቃ አልሰማሁ ተቻለ አንድ ነገር እንደላ ነገርሽ ነበር ከተዋል። እሺ ያሰብኩበት ነው አላልኩ እንደንተ ያለሽ ቶሎ ብለሽ ሰሙን ነግርሻለሁ እንደምልሽ አትፈቅ በቃ ታውቃለሽ ምን ሊያነሱ እንደሚችሉ። እነሱም እኮ ያደጉበት ማህበረሰብ የቀረጻቸው የሆነ የሰጣቸው እንትን አለ በዛ መንገድ ነው የመጡት። ከዛ በኋላ ደግሞ አለፍም እንዳይሉ አሉ ጎረቤቶች የእንትና ልጅ እኮ እንደዚህ አግብታለች ልጅሽ አንቺ ምናምን መባላቸው አይቀርምና ልክ አንቺ እንዳልሽው ቢፈልጉም ባይፈልጉም ሊገፉሽ ይችላሉ። ምክንያቱም ማየት ይፈልጋሉ የእንትና ልጅ ወልዳ የልጅ ልጅ ስላሳየቻቸው እሳቸውም ያዩ ይገባል ብለው ነው የሚያስቡት። እንትና ቤት ድግስ እኮ እንትና ድግስ እኔስ ደግሞ መቼ ነው ብድር የምመልሰው በልቼ በልቼ ሳይረዱ ምን አይነት ህይወት ላይ ውስጥ አንዳንዴ ተናደው ራሱ ይናገሩሻል እኮ አዎ እኔማ እየዞርኩ ድግስ ልብላ እንደዛ ታውያለሽ። አንዳንዴ እነሱ ላይ እንዳትፈርጪ እነሱም ደግሞ የሚጠብቃቸው ማህበረሰብ አለ። እቁብ ላይ የሆነ ቦታ ላይ ሲገናኙ ልጅሽ አትወልድም አታገባም ስራ ትጀምርም ወይ ምንድን ነው እየሰራች ያለችው የሚለውን ነገር እንትን ይመስለኛል። እኔ እንደውም አሁን ላይ በጣም ሶሻል ሚዲያ ተጠቃሚ መስሎኝ ህይወታችንን አጋልጠን ለሶሻል ሚዲያ ሰጠናል ነገራል። የድሮ ሰው ደግሞ የሚመስለኝ ከቤተሰቦቻችን ይመስለኝ ኑሯችንን ይሄ እንደ ማህበረሰብ ነው የምንኖረው። አሁን የግል የምትይው ነገር የለም። አሁን ላይ ሶሻል ሚዲያ እንደሚባለው በፊት ላይ ደግሞ እንደ ማህበረሰብ ነው የምትኖረው። ልጅሽ ይሄ ቆንጥጦ ያሳድጉናል የምንለው ይቆጣጠሩናል፣ እዛ ቤት በልተን እዚህ ቤት ቁርስ እንደግማለን የምንለው ነገር ኑሯችንም እንደዛ ነው። ሰው ይጠብቃል ያንቺን ነገር፣ ስራ መያዝሽን፣ መማርሽን፣ መውለድሽን፣ ማግባትሽን፣ እያንዳንዱን ህይወትሽን ከራሱ ልጅ ጋር እኩል ነው የሚያየው። እና እኛ ለምንድን ነው ግን ይሄን ነገር አሁን ኖ ማለት የከበደን? አይ እንደዚህ እናደርጋለን ምናምን ነው እንጂ የምንለው አውጥተን እናገራለን። ብዙ ሰው አያደርግም፣ ለምላሹም በግል አላደርግም። አዎ እንዳለችው ገኒ ሰው ሲጠይቅሽ ለምላሹም እዛው ተሽኮርመሽ አንገትሽ እንደተሽ ይሆናል። አንድ ቀናም ብሎ ከመተው ያለፈ አይ ለምን እንደዚህ ይሆናል? እኔ እኮ እንዲህ አይነት እቅዶች አሉኝ እነሱን እንዲያርጌ ነው እንዲማረገው የሚለውን ነገር እንኳን ማድረግ የከበደን ግን ለምንድን ነው እንደዛ እኛ የሚያደግንበት ነው። ገብቶሻል? አሁን ለታላላቆችሽ መልስ አትሰጪ። አውሪ ትባያለሽ ልትወል ጭራሽ መልስ አስተዳደግ ውስጥ ስላደግሽ ለዛ ነገር ምላሽ መስጠቱም አንድ ያስፈራሻል። ሲቀጥል እውነትም እኮ እርግጠኛ ያልሆንባቸው ነገሮች አሉ። ማለት ምናልባት ያቺን ልጅ እኮ አታገቢም እንደ እየተባለች ያለችዋለች ምናልባት ፍቅረኛም ላይኖራት ይችላል አይደለ? ስለዚህ ምን ብለሽ ነው እሷም ከራሷ ጋር ምናልባት ጸብ ውስጥ ልትሆን ትችላለች እና ያንን ነገር መግለጽ አቅሙ ላይኖራት ይችላል። በዛ ልክ ደግሞ የመጠየቅ መብቱም የለውም እንጂ የሚጠይቃት ሰው በእርግጠኝነት የራሱ ብዙ የጎደላቸው ነገሮች ሊኖሩ ይችላሉ እና ከዛም አንጻር እያንዳንዱን ነገር አብራርተሽ መግለጽ አይጠበቅብሽም መጠየቅም። አሁን እኛ ስቀን አለፍ ነው እንጂ እኮ የምንጠየቃቸው ጥያቄዎች እኛ ላይ የሚፈጥሩት ተጽዕኖች አሉ ብዬ አስባለሁ። ስራ ላይሽም ስትባይ ስራ ለማግኘት ጥሪው ጥረት ያስሽ ደግሞ ስራውን አላገባሽም ሲባል እኔ ለምንድን ነው ቆይ ጓደኛ ያልኖረኝ ምናምን ቤት ውስጥ ከራስሽ ጋር ጸብ ውስጥ ትገቢያለሽ። ማይሆኑ ነገሮችን ልታስቢ ትችያለሽ። በቃ የሚያወራሽን ሁሉ ልታወሪ ትችያለሽ። ማይሆን ህይወት ውስጥ ልትገቢ ትችያለሽ። የእነዚህ ንግግሮች የሚያመጡት ማይሆን ህይወት ውስጥ ልትገቢ ያደርግሻል። ያልተጠና ያልተጣራ ንጹህ ያልሆነ ህይወት አለ አይደለ? ረጅም ጊዜ ቆይተሽ ወይ ተነጋግረሽበት ያልሆነ ነገር ስላማረሩሽ ብቻ ማለት ነው። ዛሬ ያወቅሽውን ሰው እኮይ ለማለት በቃ ለመገላገል በጣም ፍቺ በስቷል። ኢትዮጵያ ውስጥ በጣም ፍቺ በስቷል። እኔ እንደውም እንትን ፐርሰንቱን ረሳሁት እንጂ በፐርሰንቱ ሁሉ ይሄን ያህል ፍቺ የሚባል ነገር ነበረና እሱም እንዲመጣ ያደረገው አንድ ይሄ አይመስላችሁም? ሰው ሳይተዋወቅ ሳይቀራረብ አንድ ላይ ሳይሆን ቶሎ በቃ ቤተሰብን ለማስደሰት ሰውን ለማስደሰት ወደ ትዳር ትገቢያለሽ። ያ ትዳር ግን ገብተሽበት ሰው እሱን ሳታውቂው እሱም እሷን ሳያውቃት ቤተሰብ በመፍራት እንደዚህ ይባላለሁ እንደዚህ ይሆናል በመባል ወደ ትዳር ይገባል እና እኔ ትዳር አበዛው አይደለም መተን እኛ የምንባለውን ነገር ነው መሰለኝ። ራሳችን ላይ ነው ከራሳችንም ነው እያወራን ያለ እንትን እንድት እያደረግሻል ይመስለኛል። ትክክለኛ ትዳር እንዳይሆን ለትዳር መፋታትን ይሄ ለትዳር
መንስኤ ይሆናል ብዬ አስባለሁ። አንዳንዴ በቤተሰብ ግፊት ወይ ደግሞ ቤተሰብ አምጥቶልሽም አንዳንዴ ጥሩ የሚሆንበትም ነገር ይኖራል። አዎ አጋጣሚ፣ ሁሉንም እየነቀፍን አይደለም። ጥሩ የሚሆን አጋጣሚ አለ፣ ግን ደግሞ የሚናገሩት ንግግር እንደነገርኳችሁ የማይሆን ህይወት ውስጥ እንድንገባ ያደርገናል። ህዊ ቅድም ብላለች፣ የቤተሰብ እንትኑ እስከምን ድረስ ነው በትዳርሽ ውስጥ ራሱ ማለት ነው። ያው እንዳልኳችሁ ነው፣ ከአገባን በኋላ ራሱ አይቀርም የማህበረሰቡ ነገር እንዳለ ነው። አገባሽ ምን ነው እንዴ ልትወልዱ አይደል እንዴ ተጋባችሁት ይባላል። ከዛ ዋል ያሸሙ አረ ምን ነው ልጁን ብቻውን ይባላል። ደጋው እንጂ እህት ስጪ ወንድም ስጪ ይባላል። ሁለት ሲ እንደናጡት ሁለት አረጋ አንዛቸው እንጂ የሚባል ነገር ይመጣል። የዳይፐሩን የዋቻቱን ይችሉ ይመስላል። አባባሉ በጭራሽ መቻግ ብቻ አለ እኮ በተለያዩ መንገዶች ይሁን እንጂ ጫናው አለ። እንዲህ አይሆንም እንዴ እንደዚህ አይፈጠርም እንዴ እንዲያታረግም እንዴ የሚለው ነገር መኖሩ ግድ ነው። ቤተሰብም ይሁን ጎረቤትም ይሁን የሚጠይቁሽ ነገሮች አሉ፣ ግን ለዛ ነገር ምን ያህል ዝግጁ ነን ነው። እና ደግሞ እኛም ምላሽ መስጠት አለብን። አሁን ቅድም እንዳላችሁትም ደፍረን መናገር አለብን። ካሁን በኋላ ያለን እኛ ለሚሰጡን ጥያቄዎች ምላሽ መስጠት አለብን። ከመሽኮርመም እንደዚህ ብለን እንትን ከማለት ይልቅ እሺ እሺ ብለን ሁልጊዜ እየተሽኮረመም ከማለፍ ይልቅ ምላሽ መስጠት እንደዚህ እንደዚህ ነው ብሎ አብራርቶ መናገር ኢቭን አሁን ከቤተሰብ አልፎ ለጎረቤት ለማህበረሰቡ ነው በጣም እየተጨነቅን ያለ ነው። ማህበረሰቡ ምን ይለናል ነው ብዙ ጊዜ ቅድም እንዳላችሁት ቤተሰብ ይረዳናል ብዙ ጊዜ፣ ግን ማህበረሰቡም ለሚጠይቁን ጥያቄዎች ምላሽ መስጠት አለብን። በዚያው ልክ ደግሞ ለማህበረሰቡ እያብራራን እየሄድን ነው ማለት ነው፣ ግንዛቤ እየሰጠን እየሄድን ነው ማለት ነው። እና ምላሽ መስጠት አለብን ብዬ አስባለሁ። እኔ ከመናደድ ስለሰጠኝ ብዙ ሙቀት ስለማልወድ ነው። ያው የዘንድሮ ልጅ ደግሞ ምን ይባላል? የዘንድሮ ልጅማ መቼ ይሰማል አይደል? ምላሽም ከሰጠች እንደዛ ነው። እንዳለችው ደግሞ አሁን ቆመው እንደዚህ ዝም ካላልናቸው እና አይደለም እንደዚህ ከሆነ የዘንድሮ ልጅማ መች ትልቅ ሰው አታከብሩ እንደምንባለው እኮ አረ በጣም ብርር ያለሽ ምትመስለዋል። እንደ ሁሌው የሆነ ነገር ካነሳን አጋጣሚ የሆነ ያሳለፈችው ነገር የማይኖራት አይኖርም። አይ እንደው በዚህ ዙሪያ እንኳን የለኝም እውነት። ምላሽ አልሰጠሽም ማለት ነው። አደባብሰሽ ነበር ያለሽ። ልክ አሁን እንዳጋጠመሽ እና ዝም ብለሽ መተሽ ለእኛ እንዳወራሽ ሁሉ ምላሽ መስጠት ብቻ። እንዴት ነው አሁን በፊት ላይ ሀይ ስኩል ላይ ምናምን እያለው ነው በጣም ተናጋሪ አይነት ሰው ነኝ። መንገድ ላይ ለሚናገሩሽ ለከፋ ለሚባለው ነገር አለ የምትሰጪው ምላሽ አለ በጣም ነበር የምናገረው፣ ግን ምንም ለውጥ የለም። ሰውም ያው ሲሆንብሽ ኧረ ምን አስለፈለፈኝ። አንቺ ልጅ ደግሞ እንደ ባለጌም ደግሞ ትታያለሽ በተናገርሽ ቁጥር ይህች ምን አይልሽ ነው ምናምን ቢቀርብኝስ ብዬ ትችዋለሁ ከመናገር አለመናገር ብዬ ዝም ምልበት። አሁን ላይ እንደዛ ነኝ። አሁን ዝም ነው ምለው፣ ማንም ምንም ቢለኝ የራሱ ጉዳይ ብዬ ነው የማልፈው። አንዳንዴ ልክ እንደዚህ አሉታዊ ነገሮች እንዳሉ ቶሎ የቤተሰብ ጣልቃ ገብነት በትዳር ውስጥ ሲያሳካው ሲያስተካክለው አይተሽ እኮ ታውቂያለሽ። ሴቷ አጥፊ ከሆነች ቤተሰቦቿ አንቺ ነሽ ልክ ያሉሽ፣ ይህን ነገር እኮ ብታስተካኪ እኮ እንዲህ መሳካት እኮ ይችላል፣ ጥሩ መሆን ይችላል። አሁን ባለፈው በጉርብትና አንስተን እንደነበረው መልካም ጎንም ያለው ነገር አለ። ማህበረሰቡ የሰጠን መንገድ ትክክለኛ እዛን እዚህ እንድንደርስ ያደረጉን ሰዎች አሉ። በመልካም ምክራቸው የተናገሩበት መንገድ አንቺ እንድትቃኝም እንድትሰበሪ ማድረግ ይችላል። ልክ ቅድም ደግሞ እንዳለው መሄድ ባለባቸው መንገድ ሳይሄዱ ቀርተው ማድረግ የማይፈልጉትን ነገር መግባት የሌለባቸው ህይወት ውስጥ እንዲገቡ እንደተፈጠረው ሁሉ የተቃናላቸው የሚስተካከልላቸውን ሰዎች አሉ ማለት አንችልም። ማህበረሰቡ፣ ጎረቤቱ፣ ዘመድ አዝማዱ የምንለው ሁሉም መጥፎ ነው ሳይሆን የሚናገሩበት መንገድ ይወስነዋል። አንዳንዴ እንትንም እኮ ሰርግም እኮ እኔ አውቃለሁ ሰርግ የማይጋቡት በሰርግ ምክንያት ነው። ሰርግ መደገስ ስለማይችሉ ብቻ ነው እንጂ ትዳር ውስጥ የመግባት ሁሉን ነገር አሟልቷል። ይህን አካባቢያቸው ያለ ሰው ማህበረሰብ ምን አደረገ? በሰርግ ብቻ ከሆነ ብር አዋጣው ደገሱላቸው። ይሄ በጣም መልካም ነገር ነው። ኑሯቸውንም እንዲያቃኑ ያደርጋል። እዛ ቤታቸው ውስጥ የሚያስፈልጋቸውን ነገርም ያሟላል። ፋይናንሻል የሚረዳሻል ደግሞ ይሄ አእምሮች ላይም በቃ ቤተሰብ ነው እንደዚህ ያደረገልኝ፣ ጎረቤት አዝማድ ነው እንደዚህ ያደረገልኝ እንድት የሚያደርግሻል። እና ሁሉም ነገር እኛ አሁን መጥፎ ነው ማህበረሰቡ እንዲህ ያደረገ ጫና እንዲህ ምናምን ማለቱ መጥፎ ነው ሳይሆን ጥሩ ጎንም አለው። ግን ደግሞ የሚናገሩበት መንገድ ይወስነዋል አንቺ ላይ ጥሩ ነገርም መጥፎ ነገርም ለማድረግ። እዚህ ተጎልተ ድንጋይ ከምታሞቅ ዞር ዞር ብለህ ስራ አትፈልግም ከምንሽልቅ ለምዚህ ጋር ትቀመጣለህ። ቀስ ባለ መንገድ ቢናገርሽ አቅጣጫውንም በዛው ልክ በቃ መፍትሄ ቢሰጥሽ እንደዚህ ከምታደርግ የሆነ ስራ ስራልኝ እንደዚህ ያደርግ
አለብኝ እኔ ጋር ስራ ለማቆ ሰው አለ እንተባበር እንስራ ቢባል ያ ልጅ ተነስተ ማይሰራበት መንገድ አይኖርም። ያጣቀምጦ መች ፀሐይ ላይሞቅ ወይ ድንጋይ ላይሞቅ አልተመረቀም አልሳ እንትን ማላለምና ጊዜውን ማያባክን እምናቀው መንገድ ካለ እኛ በእንረዳ አሁን ሴትሽ ከ25 በኋላ አታገባም እንደዚህ ትሆናለሽ እንደዚህ ተጻፈ ነገር የለም እንዳለው ነው። በቃ ምንም እንትን ተባለ ነገር የለም። 29ም 30ም ሆናችሁ ያገቡሶች እምናቃቸው እኮ አሉ። እንደናንተ ስላገቡ ስላላገባችሁ አይደል እንደዚህ እንትን አያም። እኔ በጣም ብዙ ሰው አገኘሁችም ላይ ባዙራ ያለ ሰው ላይ ዘመዶችም ላይ የሚደርስ ነገር ነው። 25 አመት በቃ ስራ ይዘሽ ይለ አግቢ ውለጅ የተጻፈ ነገር አይደለም። ሴትሽ 25 ነው የምታገባው ተብሎ ያለ ነገር አይደለም። ግን በመልካም ነገር ብናደርገው በጥሩ ነገር ብናደርገው እኛ በብዛት ሴቶች ላይ ነው እንደዚህ አይነት ነገር የሚደርሰው ብዬ ስለማስብና 30 ሚሊዮን 40 ሚሊዮን እቅድ ካለሽ ጓደኛሽ አብሮሽ ከሆነ ረጅሙ ህይወት እኮ አብረሽ ልትኖሪ ነው። ገና ታላቅና አብረሽ ልትኖሪ አይደል? 25 30ም 40ም ሲሆንሽ ሊያይሽ ነው። 80ም ሆኖሽ ሊያይሽ ነው። ስለዚህ እድሜ ይስጥ እንጂ ማየቱ አይቀርም። ስለዚህ በመልካም ነገር ብናደርገው በጥሩ ነገር ብናደርገው ግን ማህበረሰባችንም እንደዚህ አይነት ነገሩ ይሄ ሴቶች ላይ ነው በብዛት ጫና ያለውና ትንሽ ቀነስ የሚል 25 ሚሊዮን 30 ሚሊዮን 40 ሚሊዮን ማግባትሽ ስለማይቀር ጓደኛ ካለሽ አንቺ የምታሳኪው ህልም አለሽ እኮ ነገ መድረስ ኤልሲ መድረስ የምትፈልግበት ቦታ አለ። እዛ ቦታ ላይ ስትደርሺ እነሱ ሳይሉሽ አንቺ ትዳሩንም ልጁንም ስራውንም ሁሉን ነገርም በተሳካ ሁኔታ ታደርገዋለሽ። እና ብዙ ነገሩ ኔጌቲቭ ማድረግ አንፈልግም። ጥሩ ነገርም አለ፣ መልካም ነገርም አለ። በመልካምም ልናየው ይቻላል ብዬ አስባለሁ። እኛም እነሱም እንዲረዱት የምንፈልገው ነገር አሁን አንዲት ልጅ በ23 ዓመቷ አገባች፣ በ25 ዓመቷ ወለደች፣ አንዷ ደግሞ በ27 ዓመቷ ወይ በ30 ዓመቷ አገባች፣ በ33 ዓመቷ ወለደች። የትኛው ነው ልኩ? ሁለቱም ልክ ሊሆኑ ይችላሉ። ዝግጁ ስለሆኑ ነው ያንን ነገር ያደረጉት። ገባሽ? እድሜሽ አይደለም የሚወስነው፣ ያንቺ ለዛ ነገር ዝግጁ መሆንሽ፣ ለዛ ነገር ራስሽን ሬዲ ማድረግሽ ነው ትክክሉ እንጂ እድሜው አይደለም። ለመውለዱም ቢሆን እኔ ልጄን በዚህ መንገድ ነው ማሳደግ የምፈልገው፣ ስለዚህ እሱን ለማሳደግ ይሄ ነገር ያስፈልገኛል የምንለው ነገር ይኖረናል አይደል? ለዛ ነገር ሬዲ ስንሆን ሁሉም ነገር በሂደት ይወለዳል። በስነ ስርዓት ሁሉም ነገር ሰው በሚያስበው መልኩ እንዲያስብና ህይወቱን እንዲመራ እንፍቀድ። እኔ ግን አንዳንዴ ጥሩ ነገር ላንቺ ከመመኘትም አንጻር ነው ይመስለኛል። እነሱም አግብተሽ ወልደሽ ሰፈር ውስጥ ስትታያለ ለቤተሰቦችሽ ማማ እንደዚህ አድርጋ ቤተሰቦቿ አስደሰተቻቸው፣ ላንቺም ጥሩ ነገር ከመመኘትም አንጻር ነው ይመስለኛል። ልክ ነሽ። የሚናገሩበት ወይ ነው እንጂ በጣም ትክክል ነው። ብዙ ጊዜ አስበውልን ነው ለእኛው ግን የሚናገሩበትን መንገድ ማስተካከል አለብን ነው እንጂ ሁል ጊዜ ኔጌቲቭ ነገሮች ብቻ አስበው ወይ ደግሞ ለመናቆር ብቻ አይደለም ለእኛም ታስቦ ነው ብዬ ነው ማስበው። በሚገባ የሰበርነውን ነገር ሁላችንም ራሳችን ያጠፋነውን ነገር ለማረም ይመስለኛል እየተጨረጨርን ያለ ነው። ስራ ያጣውንም ሰው በዛ መልኩ ተናግረ ነው ሱስ ውስጥ ምን ውስጥ አስገባ ነው። ከዛ በኋላ ያን ሰው ደግሞ ለመመለስ ድጋሚ ሌላ ትግል ይፈልጋል አይደለም። ከዛ ደግሞ ድጋሚ ትዳር ውስጥ የገባ ሰው አለ አይደለ? ትዳር ውስጥ የገባን ሰው ደግሞ የቤተሰብ ጣልቃ ገብነት ብለሻል። የቤተሰብ ጣልቃ ገብነት እስከምን ድረስ ነው? ቤተሰቡ እስከሚበጠበጥ ድረስ ይሆንና ቤተሰቡ ከተበተነ በኋላ ድጋሚ ያን ቤተሰብ ደግሞ ለመመለስ ሽምግልና ተብሎ ደግሞ ይቀመጣል። መጀመሪያ የልቤን ብለሽ ነው እንዳልኳችሁ ነው። ይሄ የበተነውን ነገር ለመሰብሰብ ሁላችንም እየተፍጨረጨርንበት ያለንበት ሁኔታ ነው ያለው። መጀመሪያውኑ ያ ቤተሰብ እየተንገራገጨ እያለ ለምን ማቆም አልቻለም? ልክ ነሽ፣ እንዳልሽ ነው። አሁን የተመኙልን ነገር ፌል አድርጎ እኮ ቢያዩት ወይ ልጄን ነው የሚሉት። ክፋችንን እኮ ማየት አይፈልጉም። የሆነ ነገር ደርሶብሽ እንረዳዳ እንኳን ሲባል እኔ ከእንትናቸው ከቀሸባቸው እንዲያድርግበት መሳፈሪያ እኮ እንኪ ነው የሚሉት። ማለት መጥፎ ነገር ተመኝተውልን አይደለ? እንደ ልጅ ነው የሚያስቡት። ለዛ ነው በቁጣም የእኔነት ስሜት እኮ ስላለባቸው ጭምር ነው በቁጣ ሳይጠነቀቁልሽ የሚያወሩሽም። ግን መንገዱ ልክ ነው አይደለም ሳይሆን የልጅነት ስሜት ስላላቸው የኔነት ስሜት ስላላቸው ነው። ግን መስመር ሊኖረው ይገባል ለማለት ነው። እና እንደ መፍትሄ የምታነሱትስ ነገር ምንድን ነው? ስጠቅልል እናደርገው። እኔ አንደኛ መፍትሄ ብዬ የማስበው ነገር እኛ እንትን ማለት አለብን፣ መናገር አለብን ብዬ ነው ማስበው። የመጀመሪያው በቃ አሁን የሆነ ሰው መጥቶ ለምን አታገቢም ህይወት ማገባበት በዚህ እንደዚህ እንደዚህ ነው እንደዚህ እንደዚህ ሲሆን ነው ማገባው። ከመበሳጨት ለምን እንደዚህ ይለኛል እድሜ ያለፈ እንዲያረጀው እንዴ ከምንል ይልቅ እኛ ብንናገር ማላገባበት እኔ አሁን
በጋዜጠኝነት እንዲህ ቦታ መድረስ እፈልጋለሁ፣ ይህንን ማሳካት እፈልጋለሁ፣ ይሄ ግቤ ነው። ጓደኛ እኮ ሊኖርሽ ይችላል እኮ ያንን ነገር ሳያውቅ ነው ሰው አታገኝም ጓደኛ ትይዥም ሊኖርሽ ይችላል። ከጓደኛ ጋር አብረን ይህን ያህል ዓመት ከቆየ በኋላ እንደዚህ ያቀድ ነው ብሎ መናገር ይቀድም ይመስለኛል። አሁን ከመናደድ ከመበሳጨት ኤልሲም ከዛ ስሜት ማወጣለዳም ከማድረግ ከመበሳጨት ራሳችንን ቀናችንን ከማበላሸት መናገር ይቀድማል። እና የሆነ ነገር ስናረግ እንደዚህ አታደርግም ሲልሽ ሰው እንደዚህ እንደዚህ ሁኝ ነው ያ ሰው እዛ ነገር ላይ ባይዘው ላይሆን ይችላል። አሁን ያ ሰው እንደዛ የሚል ሰው ያላገባ ወይ ስራ የሌለው ወይ የሆነ ነገር የሆነ ሰው ሊሆን ይችላል። እና ብንናገር እንደዚህ ያላደረግኩት በእንደዚህ አይነት ምክንያት ነው፣ ይህ ነገር ሲሳካልኝ ነገ ላይ እንደዚህ ያደርጋለሁ ብለን የመፍትሄ ብናመጣ እኛው ብናወራ ብዬ አስባለሁ። እንደው የመጀመሪያው የኔ ሀሳብ ምንድነው፣ ማግባት ግዴታ አይደለም። እንዴ እያየሽ ንገራቸው። ግዴታ አይደለም፣ የተቀመጠልን ነገር አይደለም፣ ምርጫ ነው። እንግዲህ ያገባ ሰው ያገባል፣ ያላገባ ሰው ብቻው መሆን ይችላል። የተጻፈ ነገር አይደለም፣ ግዴታ የተባለው ነገር የለም። በተለይ ሴቷ ላይ በጣም ነው እንደዚህ አይነት በጣም ጫና አለ፣ ተጽዕኖ አለ፣ የሚደርስብን ነገር አለ። እኛም ካየ ነው ከደረሰብን ነገር አንጻር ነው አይደለ? ተመልካች እየነገርናቸው ያለ ነው። ስለዚህ ማድረግ ያለብን አሁን ከዛሬው ከእናንተ የሚወሰድኳቸው ነገሮች አሉ። ከመናደድ አንደኛ ወይ መፍትሄ ካለ ወደ መፍትሄው፣ ካልሆነ ግን ውስጣችን ውስጥ ማስቀመጥ የለብንም። ምንም ነገር ውስጣችን ውስጥ መቀመጥ የለበትም። ያ ሰው ስለተናገረ ኮንፊደንሳችንን ቢውልድ ማድረግ አለብን። በአጠቃላይ ማለት ነው እኔ የለበስኩት አለባበስ ይመጥነኛል፣ በቃ ቆንጆ ሆኜ ነው የወጣሁት ከቤቴ፣ አለቀ። ለዛ ሰው ላይመቸው ይችላል፣ አይመቸውም፣ አለቀ። ከዛ ባለፈ ደግሞ እንዳላችሁት በትዳሩም በስራውም በሁሉም ነገር ላይ መልስ መስጠት ላለብን ሰው ለሚገባው ሰው መልስ መስጠት አለብን። ለሁሉም መልስ ሰጥተንም አንችለውም። ስለዚህ ለሚገባው፣ ለሚመለከተው፣ በአጠገባችን በዙሪያችን ላለ ሰው ግን በኮንፊደንስ መናገር መቻል አለብን። አይ እኔ እንዲህ እንዳለችው ገኒ እንደዚህ እንደዚህ አይነት እቅድ አለ። ስለዚህ ያን እቅድ ሳሳካ ነው ያን የማደርገው። ለምን አትወልጂ? የማልወልደው በዚህ በዚህ ምክንያት ነው፣ እንደዚህ እንደዚህ ስለሆነ ነው። አንዳንድ ጊዜ በነገራችሁ ላይ ፈልጎ እኮ ያልተሳካለት ሰው ይኖራል አይደል? ትዳር ውስጥ ገብተሽ እኮ ፈልጎ ያልተሳካለትን ሰው ስትናገሩ ምን ሊሰማው እንደሚችል አያስብም ማህበረሰቡ። አሁን በዙሪያችን ያለ ሰው ላያስብ ይችላል፣ ያ ነገር ይፈጠራል ብሎ ያ ሰው ላይ የሚፈጥረው ተጽዕኖ። ምናልባት ያቺ ልጅ እኮ ገብታ ልታለቅስ ትችላለች፣ ልትሰማሽ ትችላለች። ምን ነው እናት አትወልም እንዴ ምናምን ሲባል ልትሰማሽ ትችላለች፣ ግን ገብታ ልታለቅስ ትችላለች። እና ያ ሰው ለምን ያንን ነገር እንዳላደረገ የሚያውቀው ራሱ ነው። ስለዚህ ለራሱን ተው፣ ለዛው ለግለሰቡን ተው እና እኛ የራሳችንን የሚመለከተን ነገር እናድርግ። በማያገባን ነገር አንግባ። በቃ አያገባንም፣ አይመለከተንም። ከጓደኞቻችን መጀመር እንችላለን። ጓደኛሽ አጠገብሽ ሆና ያን ነገር የማታረግበትን ምክንያት ላታቂ ትችያለሽ፣ ላታቂ ትችያለሽ፣ ግን በውስጡ አይዘዋለች። ለምን ትጠይቂያታለሽ? ብትጠይቂያት ልትጎዳ ትችላለች። አንዴ ጠይቀሻት ፊሊንጓን ከተረዳሹ በኋላ በቃ አለቀ። ደግመሽ መጠየቅ የለብሽም። በቃ ሲሆንና ሲያካላት በደስታዋ ጊዜ ላይ መገኘት፣ በሀዘኗ ጊዜ ላይ አብረሻት መሆን። ከዛ ውጭ ግን የራሳችንን ነገር ለራሳችንን ተወ። በቃ የሚመለከትሽ የራስሽ ህይወት አይደለ? ህይወትሽን ኑሪ። በቃ ያንቺን ህይወት፣ ስራ ላይ ከሆንሽ ስራሽን፣ ትዳር ላይ ከሆንሽ ትዳርሽን አሳምረሽ ለመኖር። ከዛ ባለፈ ደግሞ መናገር የምፈልገው ምንድን ነው፣ ጣልቃ ገብነት ላይ በጣም መናገር እፈልጋለሁ። ትዳርን የሚያፈርሰው ትልቁ ነገር ወይ ደግሞ ሪሌሽንሽፕ ላይም ማለት ትችላላችሁ፣ የሶስተኛ ሰው ጣልቃ ገብነት ያንን ነገር ሊያበላሸው ይችላል። እና ሶስተኛ ወገን ሳይገባ በሁለቱ ሰዎች ንግግር ውስጥ ብቻ ነው መሆን ያለበት። ቤተሰብም ላላችሁት ነገር ደግሞ ቤተሰብ የሚመለከተው ጉዳይ ሊኖር ይችላል፣ የማይመለከተው ደግሞ በርካታ ጉዳይ አለ ትዳር ላይ። ስለዚህ በማይመለከተው ጉዳይ መግባት የለበትም። ባለትዳሮች ደግሞ ቤተሰብን ማስገባት ያለባቸው እንዴት ነው? መስመር አበጅተውለት የሆነ መስመር አበጅተውለት ይገባል። በቃ ምንም ነገር ላይ ባውንደሪ ስለማያስፈልግ ትዳር ውስጥ ቤተሰብን የሁለቱም ቤተሰብ መግባት ያለበት በተበጀለት መስመር ልክ ውስጥ መሆን አለበት ብዬ አስባለሁ። የልብሽን ተናግረሻል፣ አድረሰሽላቸዋል። ኤልሲስ ኤልሲ ምን ታያለሽ? ሞሼ ናቸው ትንሿ ኤልሲ ትልቁ ኤልሲ በሉ። እኔም ብዙ ብላችኋል እና እኔም እንደዛ ብዬ ነው የማስበው። ብዙ ጊዜ ሰው ጣልቃ ማስገባት የለብንም፣ ሶስተኛ ወገን እና ደግሞ ውሳኔ እንዲሰጡልን ማድረግ የለብንም። ሰው አስተያየት ሊሰጥሽ ይችላል፣ የአስተያየት መቀበል፣ ነገር ግን መወሰን ያለብሽ ራስሽ ነሽ ብዬ ነው የማስበው እንጂ አንድ ሰው በወሰነልሽ መንገድ መሄድ አለብሽ ብዬ አላስብም። ውሳኔው ለራሳችን መተው
ሁሉም ሰው ማህበረሰቡን ቢሆን እንደ አስተያየት መስጠት እንጂ እኛ ራሳችን እንወስናለን ብለን መተው አለብን ብዬ ነው ማስበው። ሁሉንም አሁን ያለውን ሀሳብ በሙሉ አሁን ይሄ አታገቢም የሚሆን ስራ ለምድር የሌለሽም ለምዶ እንደዚህ የለበስሽም አትወፍሪም ወይ ወደኔ ልምጣ አትወፍሪም ወይ አትወፍሪም ወይ ለምንድን ወፈርሽም ይባላል። አትወፍሪም ለምን እንደዚህ ወፈርሽ? ይሄ ነገራችን አሁን እኛ ምንድነው ኮንፊደንስ ሊኖረን ይገባል። በምንም ነገር ማለት በቃ ሴት ነን ቆንጆ ነን ገና ነን ማግባት እንችላለን። አርባ መሆኖች ማግባት እንችላለን። ምክንያቱም አርባም ሰላሳም አምሳም መሆናቸው ያገቡ ሴቶች ስላሉ የትኛውም እድሜ ላይ ሆነሽ ማግባት ትችያለሽ። ቆንጆ ነሽ፣ ሁሉ ነገር ማድረግ ትችያለሽ ሴት ስለሆንሽ ብቻ። ተቀጥረሽን መስራትም አይለብሽም ብዬ አላስብም። የራስሽን ስራ የምትች ከሆነ መስራት የምትች ከሆነ ኮንፊደንስ ካለሽ ሁሉን ነገር ማድረግ የምንችል ስለሆን መጀመሪያ ላይ ኮንፊደንሳችንን ከምንም ነገር በላይ አሁን የዚህ ኮንፊደንስ ለማህበረሰብ አሁን ፊሊንጓን አይተሽ እሷን ልትረዳት ትችያለሽ። መናገር የሌለብሽ ነገር ላትናገር ትችያለሽ። ግን ማህበረሰባችን በብዛት ስናየው አሁን እንደዚህ አይቶሽ ወይ ኤልሲ አኩርፈሻል የሚልሽ ምንድን ነው እንደዚህ እንትን የሚልሽ ምናምን ነው እንጂ የሚልሽ አኩርፋለሽ፣ በቃ ይህን ቃል ልናገራት አልናገራት የሚል ሰው አይኖርም። ትንሽ ገፋ ትላልቅ የሆኑ ሰው። ስለዚህ ምንም ሰው የሚናገርን ነገር ላይ ኮንፊደንስ ሊኖረን ይገባል። ባረግሽው ነገር፣ በለበሽው ልብስ በቃ ዛሬ እኔ እንዲህ ነው የምለብሰው፣ ቆንጆ ነኝ፣ ዛሬ አምሮብኛል ብለሽ ከወጣሽ ማንም ሰው ለሚናገርሽ ነገር ቦታ አትሰጭም። ራስሽ ነሽ እዛ ቦታ ላይ ያለሽው። እና ከምንም ነገር ላይ ኮንፊደንስ ይኖረን ብዬ ነው የማስበው። ኮንፊደንስ ሊኖረን ይገባል። ገንብታናለች ዛሬ ገኒና ቆንጆ ነኝ ቆንጆ ቆንጆ ነን እያለ ብንወጣ የረሳታችንም እያለቀ አይደል? በደንብ ወደሽ ተመልሰሻል እንዳልሽው አስቀንሻል። ወደ ስራዬ ቆንጆ ነኝ በሚለው እንዲህ አምሮብኛል እያልሽው አይ ግድ ነው ቀንሻል ተጨማሪ እንዴ መለሳችሁ ቆንጆ ሆናል። በደንብ መወያየትም ያስፈልጋል ማለት ነው፣ መነጋገርም ያስፈልጋል። እና እኔን በደንብ እንደዚህ ፍክት እንዳደረጋችሁ እንደው ቀሪ ዘናችሁ ይፍካይ። አሜን። አምሮብሻል። አመሰግናለሁ። አምሮብኛል። ላይ ቦርሳሽን ነው እናመጣው።